እንደምን አላችሁ የተከበራችሁ ተመልካቾቻችን። በ2016 የትምህርት ዘመን የኢትዮጵያ የሁለተኛ ደረጃ ትምህርት ማጠናቀቂያ የ12ኛ ክፍል ፈተና ውጤቱ ይፋ ሆኗል። ይህንን ውጤት መሰረት በማድረግ ደግሞ ተጨማሪ ሀሳብና ሙያዊ ማብራሪያዎች እንዲሰጡን የአዲስ አበባ ዩኒቨርሲቲ የልዩ ፍላጎት እና አካቶ ትምህርት ክፍል ኃላፊ ዶክተር አለማየሁ ተክለ ማርያምን እዚህ ጋብዘናል። ዶክተር፣ ስለ ጊዜዎት ከልብ እናመሰግናለን። እንግዲህ በ2013 የትምህርት ዘመን የነበረውን የተማሪዎች የማለፍ ምጣኔ ስንመለከት 50.5% ያክል ተማሪዎች እንዳለፉ መረጃዎች ያሳያሉ። ከዛ በኋላ ባሉ ተከታታይ ዓመታት ግን 2014 ላይ 3.3፣ 2015 3.2፣ እንዲሁም በዚህ ዓመት 2016 ደግሞ 5.4% ብቻ የሚሆኑ ተማሪዎች ናቸው ይህን የማለፊያ ውጤት ማግኘት የቻሉት። ለዚህ በዋናነት እንደ ምክንያት የሚጠቀሰው ምንድን ነው ይላሉ? አሁ እንግዲህ ብዙ ነው። ከትውልዱ ጋር የሚያያዝ የትውልዱ ድክመት አይደለም በዋነኝነት አለ፣ የእነሱ አስተዋጽኦም ይኖራል። ግን ዋናው የትምህርት ስርዓቱ መበላሸት ነው። እንግዲህ ያጠፋው ማን ነው? ትውልዱ አይደለም፣ ያጠፋው የትምህርት ስርዓቱ ነው። ሙስናን የሚያበረታታ ኩረጃን የሚያበረታታ ስርዓተ ትምህርት የትምህርት ስርዓት ማለት ነው ተፈጠረ። በመሀል ላይ በተለይ ከ1983 ለውጥ በኋላ የነበረው መምህርን የማያሳድግ መምህር ላይ የፖለቲካ ጫና የሚፈጥር መምህራኖች ደግሞ ጫና ሲፈጠርባቸው ግዴለሽ የመሆን መምህርን በከፍተኛ ደረጃ የማያበቃ የመምህርነት ሙያ ባጣ ቆየኝ የሆነ ቁርጠኝነት እንዲያጡ የሚያደርግ ስለነበረ እና ይሄ ነው የትምህርት ምንነት። ገና አልገባንም። የተበላሸ ስርዓተ ትምህርት ውስጥ ነው የቆየ ነው። በተለይ የፖለቲካ ስርዓቱ በዚህ ምክንያት ነው። ዘንድሮ ይፋ የተደረገውን ውጤት ተንተርሶ ደግሞ መግለጫም ጭምር ተሰጥቶ ነበር። በዚህ መግለጫ ላይ ከተካተቱ ነጥቦች መካከል የተማሪዎች የመማር ፍላጎት ጥራትና ተነሳሽነትን ማሻሻል፣ በፈተናና ምዘና ስርዓቱ የሚገኙ ግኝቶችና ግብረ መልሶችን በአግባቡ መጠቀም፣ አስፈላጊ የሆኑ ግብዓቶችን ማሟላትና ደረጃቸውን ማሻሻል እንደ መፍትሄ ጭምር የተቀመጡና በዚህ ላይ መረባረብ ይገባል የሚሉ ጉዳዮች ተነስተዋል። እነዚህ ጉዳዮች ወደ መፍትሄ ይወስዳል ይላሉ? እንግዲህ አሁን ትምህርት ሚኒስቴር በጎ ጅማሬዎች አሉት። አንዱ የፈተና ቁጥጥር ማድረጉ በእውነት በእኔ በኩል በ2014ም በእናንተው ጣቢያ በ2015ም ገልጫለሁ። አንድ ቦታ መቆም አለበት ኩረጃ። ከአሁን በኋላ ምንድን ነው እየተሻሻለ ነው የሚሄደው። ለምን መምህራን ትምህርት ዘንድሮ በከፍተኛ ደረጃ ከፍተኛ ቁጥር ያላቸው መምህራን ወደ ዩኒቨርሲቲ መጥተዋል። እኔም አንዱ ተሳታፊ ነበርኩ በማሰልጠን ሂደት ውስጥ አስተያየትም ጠይቄያለሁ። ትምህርት አሁን ነው ትክክለኛ ፔዳጎጂ የተማር ነው። በየክረምቱ እየሰበሰቡን በአዳራሽ እንቅልፍ የሚያስይዘን ስብከት አቅም በሌለው ሰው ሞራላችንን ጎድቶናል። የፖለቲካ የሚመስል ነገር የመምህራን ውይይት ተብሎ ተዘግቶብን ያ ተገቢ አልነበረም። ዘንድሮ ብቃት ባላቸው መምህራን ፕሮፌሰሮች መማራችን በእውነት እናመሰግናለን ብለው በጭብጨባ ነው እኔን የሚሸኙኝ ከስልጠና በኋላ። እንግዲህ ያለፈው ዓመታት የተማሪዎች ውጤትን ስንመለከት በዚህ ዓመት 94.6% የሚሆኑት፣ ባለፈው ዓመት ደግሞ 97.6% የሚሆኑት፣ በ2014 96.7% የሚሆኑ ተማሪዎች የማለፊያ ነጥቡን ማሟላት ያልቻሉ ወይም የወደቁ ተማሪዎች ሆነዋል። የእነዚህ ተማሪዎች ቀጣይ እጣ ፈንታ ምን ይሆናል ይላሉ? እኔ እጣ ፈንታቸው የተበላሸ አይሆንም። በሶሻል ሚዲያ እንደሚተላለፈው አይደለም። ይሄ ከቀበሌ ጀምሮ ከወረዳ ጀምሮ ከዞን እና ክፍለ ከተማ ጀምሮ በክልል ደረጃ የክልል አስተዳዳሪዎች እኮ የፖለቲካ ሹመኞች እኮ የተሾሙት ለትውልዱ ነው። እነዚህን ትውልድ ምን እናድርግ ብሎ መጨነቅ አለባቸው በብዙ መንገድ። አንደኛ ቅርብ ባለው የቲቪቲ ወይንም የሙያ ማሰልጠኛ እንዲገቡ ማድረግ አለባቸው። ሁለተኛ የስራ ፈጠራ ውስጥ ገንዘብ በመመደብ በጀት በመመደብ ህዝቡ ከሚከፍለው ግብር ቀንሰው ለእነዚህ ልጆች የስራ መስክ መፍጠር አለባቸው። መንግስትም በፌዴራል ደረጃ ያለው የተለያዩ ሚኒስቴር መስሪያ ቤቶች
ለትውልዱ የሚበጀው ማድረግ አለባቸው። ይሄ የሁላችንም ጭንቀት ነው፣ የኔም ጭንቀት ነው፣ ያንተም ጭንቀት መሆን አለበት። የዘንድሮን የተማሪዎች ውጤት በተመለከተ ቅድመ ግምት ጭምር ሰጥተው እንደነበረ ገልጸውልን ነበረ። በቀጣይ ምን ያክል ተማሪዎች ይህን የማለፊያ ነጥብ ያሟላሉ ብለው ይገምታሉ? ምን ያክል ተማሪዎች የማለፊያ ነጥቡን ሲያመጡ ነው በቂ ሊባል የሚችለው? እኔ ጥራት ያለው ትምህርት ካለ ተማሪዎች 100% የማያልፉበት ምን ምክንያት አለ? ያልፋሉ። 100% ተማሪ ቢያልፍ ለሀገሪቷ ሌላ አዲስ ጥያቄ ይፈጥራል። የዩኒቨርሲቲዎች ብዛት መጨመር አለበት። ኢትዮጵያ ውስጥ እኮ ዩኒቨርሲቲ 50 ዩኒቨርሲቲ ነው ያለው የሚባለው በቂ አይደለም። የኢራን ከኛ ህዝብ ጋር ተመጣጣኝ ህዝብ ነው ያላት። ተቀራራቢ 100 ሚሊዮን ምናምን አካባቢ ነው የኢራን ህዝብ። ወደ 200 የሚጠጋ ዩኒቨርሲቲ ነው ያለው። ምን ማለት ነው? አብዛኛው የኢራን ትምህርት በነገራችን ላይ በጣም ጠንካራ ከሚባሉት አንዱ ነው። ለዚህ ነው እኮ ፈጠራ ውስጥ ገብታ አሁን ዓለምን ወደ መቆጣጠር የሄደችው። ትምህርት ዓለምን የሚቆጣጠር ቴክኖሎጂ መፍጠሪያ ነው። ዶክተር አለማየሁ ተክለ ማርያም በአዲስ አበባ ዩኒቨርሲቲ የልዩ ፍላጎትና አካቶ ትምህርት ክፍል ኃላፊ፣ ለጊዜዎትም ለሀሳቦትም ከልብ እናመሰግናለን።